ይህ አዋዜ ነው ደቡብ አፍሪቃውያን ጥቁሮች በሰውዌቶ ደርባን በኢትዮጵያውያንና በሌሎች የአፍሪቃ ወንድሞቻቸው ላይ በመፈጸም ላይ የሚገኙት እጅግ አሰቃቂ ታሪክ ይቅርማ ይለው ወንጀል ማንኛውንም የሰው ልጅ የሚያሳፍር የትኛውንም ጥቁር ሰው ደግሞ ወዴት ልደበቅ የሚያሰኝ ይህ ሰብአዊ ዘር ጠል ዘመቻ ነው ሀገሪቱ መንግስትና ህግ አስከባሪ ሀይል የሌላት ያክል ጥቁር አፍሪቃውያን በአዳን ኢትዮጵያውያን ወንድሞቻችንን ጨምሮ አስፋልት ላይ ለውሃ ልክ በሚፈለጉ ቋጥኞች ራስ ራሳቸውን በቆመት እንደባብ እየቀጠቀጡ ደማቸውን አፈሰሱት እጃቸውን የውሃ ልዮች ወደኋላ ከጎማ ጋር ጠፍረው አስረው ቤንዝን አርከፍክፈ ውጫ ትናንት ከመከራ መሃል የበቀለ ሀብታም የጥቁር አገር ያለማለኝታ የሆነ ሰብአዊ መምህር ማንዴላን የፈጠረች ሀገር ስራችንን ነጠቁን ስራችንን ተሻሙ በሚል የኢኮኖሚያዊ ጥያቄ ሰበብ ከረከሰና ስብዕናው ከተወለገ ፍጡር ብቻ በሚጠበቅ እርካሽነትና አረመኒነት በብዙ ሺዎች የሚቆጠረውን አፍሪካዊ ማህበረሰብ አናወጡት የሞቱት የተገደሉት በቁጥር አስር ላይ ሞሉ ይችላሉ አብረናቸው በጎማ ቀለበት ውስጥ የነደድን ግን ቢሊዮኖች ነን ደቡብ አፍሪካ የራሷ ያልተጠናቀቀና ጨለማውን ሙሉ በሙሉ ያልተሻገረ ግዙፍ ችግር እንዳለባት ለምናውቅ ህዝቦች በእንዲህ አይነቱ ድርጊቷ ለራሷ ህሉና ተገን የሆኑትን አፍሪቃውያን ክፉኛ አስቀይማለች አፍሪቃ 360 በተሰኘ የቴሌቪዥን ፕሮግራም ላይ እንደተከታተልኩት የዚህ ኢሰባዊ ሰቆቃ ፊት አብራሪዎች የሰውቶ የንግድ ማህበረሰብ መሪዎች ናቸው አገሬው የሥራ ዕድላችን በባዕዳን ተነጠቀ ለሚለው ቅሬታው አግባብ ነው ቅሬታ ካለ መነሳት አለበት ይህንን መፍታት የሚችልባቸው ፖለቲካዊና ህጋዊ መንገዶች እንዳሉ ግን ለደቡብ አፍሪቃ ያክል ህዝብ የሚጠፋ አይመስልንም በብዙ ትግልና መከራ ውስጥ ያለፈ ከዛ በፊትም ሆነ ከዛ በኋላ ላጋጠሙት ፖለቲካዊ ችግሮች ሰልፍና ትዕይንተ ተዝ በመውጣት። የፖለቲካ ትግል በማድረግ በፍርድ ቤት በመቋቋም መፍትሄ ሊያገኝ የቻለ የሚችል መሆኑ እየታወቀ አፍሪካውያኑን እንዳይጥ እያደሉ የመንገዱ መግደሉ ግን በምንም እና በምንም ምክንያት ማስተባበያ የማይገኝለት ይህ ሰብአዊ ወንጀል ነው ሁለት ዓመት ያልሞላውን አፍሪካዊ ህፃን ከእናቱ ቅፍ ወስዶ ገድሎ ቆሻሻ ውስጥ መጣል በአለም ህዝብ ላይ የተፈጸመ ወንጀል ነው አስፋልት ላይ አጋድሞ አድኑኝ እያለ የሚጮን ህዝብ ቆሞ የሚመለከት እንጂ የሚገላግል ህዝብ በሌለበት ፖሊስም እንዲህ አይነት ድርጊቶች ሲፈጸሙ በሮ ሊመጣበት የሚያስችል ትራንስፖርት የሌለው አክል ድምፁ ጠፍቶ ስንመለከት ደቡብ አፍሪቃ ይዋ ሊደር እንጂ በራሷ ላይ ትልቅ ወንጀል እንደፈጸመች ይሰማናል እጅግ የሚያሳዝን ድርጊት ነው ይህ ጥቁር በአዳንን የመጥላት የዘር ዘመቻ ጅማሬ የዛሬ አንድ ወር አንድ የአስራአራት ዓመት ደቡብ አፍሪካዊ ታዳጊ ወጣትን ዘራፊ ነው በሚል በአንድ የሶማሌ ሱቅ ባለቤት ጥይቱ መገደሉ ነው በነገራችን ላይ አድማጮች በዚህ ጥቃት በዋነኛነት ኢላማ እንደሆኑ የሚነገረው ሶማሌ ኢትዮጵያውያንና ፓኪስታናውያን ናቸው አንድ የሶቬቶ የንግድ ማህበረሰብ ተወካይ በዚሁ አፍሪካ 360 የቴሌቪዥን ጣቢያ ቀርበው እንደተናገሩት በዋነኛነት ለደቡብ አፍሪካ ህዝቦች ጥሩ አመለካከት የሌላቸው እንደዚሁም የሱቅ አሰራራቸው ህጋዊነትን ያልተከተለ ነው በሚል የጥላቻ ኢላማ የሆኑት ሱማሌዎች ናቸው ራሱ ተናጋሪው ሰውዬ ለሶማሌዎች ያለውን ጥላቻ መደበቅ አልቻለም የኢትዮጵያውያን መሞት ለሶማሌዎች የተቃጣ በመመሳሰላቸው የደረሰ እንጂ ኢትዮጵያኖች በዚህ ተጠያቂ እንዳልሆኑና የጥቃቱ ኢላማ ሊሆኑ እንደማይገባም ግን ተናግሯል ለማንኛውም ሶማሌ የሚሆን ናይጄሪያዊ በማንኛውም ሰው ላይ እንደዚህ አይነት ጥቃት መፈጸሙ ወንጀል ከመሆን አይድንም ይህንን ሁኔታ ነገና ከነጎዳያ የአፍሪካ ህብረትም እንደ ጉዳይ ሊያነሳው ይችላል ለዛሬው ግን እጅግ አስፈላጊው ነገር አሁን እዚያ ያሉ ወገኖቻችን ከአደጋው የሚጠበቁበት ሁኔታ ምንድን ነው እንዴት ነው ይህን በተመለከተ አዋዜ ለመስጠት የሚችለው የሚያውቀው ነገር የለም ማለት የሚቻለው ራሳችሁን አደጋ ካለበት ቦታ አርቃችሁ ተቀመጡ ነው የኢትዮጵያ መንግስትና የኢትዮጵያ ማህበረሰብ እዛ የሚገኘው በመነጋገር ምን መደረግ እንደሚቻል በአስቸኳይ እርምጃ መውሰድ ያስፈልጋል እንደዚህ አይነቱ ነገር በሰዎች ህሊና ተጽፎ የሚቀር ስለሚሆን የሚመለከተው አካል ሁሉ እግሩን ሳይጎትት በፍጥነት አንዳች እርምጃ ወስዶ ምልክታዊ የሆነ መፍትሄ ማሳየት መቻል አለበት ብሎ ግን አዋዜ ያምናል በዚህ አጋጣሚ ደቡብ አፍሪካ የምትገኙ በዚህ በሜሴንጀር አማካኝነት ወደ ፌስቡኬ መልእክቶቻችሁን ብታስተላልፉልኝ ወይም ሊስተጋባ ይገባል የምትሉትን መልእክት ብትነግሩኝ በአስፈላጊውን ትብብር ላደርግ ዝግጁ መሆኔን እገልጻለው አቡበከር ይባላል ኢትዮጵያዊ ነው ከቤቱ በጥቷል እህልዋም አልቀመሰም አራት ስቆች ነበሩኝ አለ አራቱንም ዘረፉኝ አራቱንም አወደሙብኝ የምመለስበት አገርም የለኝም ወዴት ሊድ ወዴት ሊድ ብሏል ይህ አዋዜ ነው ተገን የሆኑትን አፍሪቃውያን ክፉኛ አስቀይማለች አፍሪቃ 360 በተሰኘ የቴሌቪዥን ፕሮግራም ላይ እንደተከታተልኩት የዚህ ኢሰባዊ ሰቆቃ ፊት አብራሪዎች የሰው የሰውቶ የንግድ ማህበረሰብ መሪዎች ናቸው አገሬው የስራ እድላችን በባዳን ተነጠቀ ለሚለው ቅሬታው አግባብ ነው ቅሬታ ካለ መነሳት አለበት ይህንን መፍታት የሚችልባቸው ፖለቲካዊና ህጋዊ መንገዶች እንዳሉ ግን ለደቡብ አፍሪቃ ያክል ህዝብ የሚጠፋ አይመስልንም በብዙ ትግልና መከራ ውስጥ ያለፈ ከዛ በፊትም ሆነ ከዛ በኋላ ላጋጠሙት ፖለቲካዊ ችግሮች ሰልፍ እና ተዝ ህዝብ የፖለቲካ ትግል በማድረግ በፍርድ ቤት በመቋቋም መፍትሄ ሊያገኝ የቻለ የሚችል ይህ አዋዜ ነው ደቡብ አፍሪካውያን ጥቁሮች በሰዌቶ ደርባን በኢትዮጵያውያንና በሌሎች የአፍሪቃ ወንድሞቻቸው ላይ በመፈጸም ላይ የሚገኙት እጅግ አሰቃቂ ታሪክ ይቅርማ ይለው ወንጀል ማንኛውንም የሰው ልጅ የሚያሳፍር የትኛውንም ጥቁር ሰው ደግሞ ወዴት ልደበቅ የሚያሰኝ ይህ ሰብአዊ ዘር ጠል ዘመቻ ነው ሀገሪቱ መንግስትና ህግ አስከባሪ ሀይል የሌላት ያክል ጥቁር አፍሪቃውያን በአዳን ኢትዮጵያውያን ወንድሞቻችንን ጨምሮ አስፋልት ላይ ለውሃ ልክ በሚፈልጉ ቋጥኞች ራስ ራሳቸውን ፈጫቸው በቆመት እንደባብ እየቀጠቀጡ ደማቸውን አፈሰሱት እጃቸውን የዋልዮች ወደኋላ ኋላ ከጎማ ጋር ጠፍረው አስረው ጥቁር በአዳንን የመጥላት የዘር ዘመቻ ጅማሬ የዛሬ አንድ ወር አንድ የአስራአራት ዓመት ደቡብ አፍሪካዊ ታዳጊ ወጣትን ዘራፊ ነው በሚል በአንድ የሶማሌ ሱቅ ባለቤት ጥይቱ መገደሉ ነው በነገራችን ላይ አድማጮች በዚህ ጥቃት በዋነኛነት ኢላማ እንደሆኑ የሚነገረው ሱማሌ ኢትዮጵያውያንና ፓኪስታናውያን ናቸው አንድ የሶቬቶ የንግድ ማህበረሰብ ተወካይ በዚሁ አፍሪካ 360 የቴሌቪዥን ጣቢያ ቀርበው እንደተናገሩት በዋነኛነት ለደቡብ አፍሪካ ህዝቦች ጥሩ አመለካከት የሌላቸው እንደዚሁም የሱቅ አሰራራቸው ህጋዊነትን ያልተከተለ ነው በሚል የጥላቻ ኢላማ የሆኑት ሱማሌዎች ናቸው ራሱ ተናጋሪው ሰውዬ ለሱማሌዎች ያለውን ጥላቻ መደበቅ አልቻለም የኢትዮጵያውያን መሞት ለሱማሌዎች የተቃ ቤንዝን አርከፍክፈው ጫራቸው ትናንት ከመከራ መሃል የበቀለ ሀብታም የጥቁር አገር የለማለኝታ የሆነ ሰብአዊ መምር ማንዴላን የፈጠረች አገር ስራችንን ነጠቁን ስራችንን ተሻሙ በሚል የኢኮኖሚያዊ ጥያቄ ሰበብ ከረከሰና ሰብንና ከተወለገ ፍጡር ብቻ በሚጠበቅ ርካሽነትና ረመኒነት በብዙ መቶ ሺዎች የሚቆጠረውን አፍሪካዊ ማህበረሰብ አናወጡት የሞቱት የተገደሉት በቁጥር አስር ላይ ሞሉ ይችላሉ አብረናቸው በጎማ ቀለበት ውስጥ የነደድን ግን ቢሊዮኖች ነን ደቡብ አፍሪቃ የራሷ ያልተጠናቀቀና ጨለማውን ሙሉ በሙሉ ያልተሻገረ ግዙፍ ችግር እንዳለባት ለምናውቅ ህዝቦች በእንዲህ አይነቱ ድርጊቷ ለራሷ ህሉና ትሞኑ እየታወቀ አፍሪቃውያኑን እንዳይጥ እያደሉ የመንገዱ መግደሉ ግን በምንምና በምንም ምክንያት ማስተባበያ የማይገኝለት ይህ ሰብአዊ ወንጀል ነው ሁለት ዓመት ያልሞላውን አፍሪካዊ ህፃን ከናቱ ቅፍ ወስዶ ገድሎ ቆሻሻ ውስጥ መጣል በዓለም ህዝብ ላይ የተፈጸመ ወንጀል ነው አስፋልት ላይ አጋድሞ አድኑኝ እያለ የሚጮን ህዝብ ቆሞ የሚመለከት እንጂ የሚገላግል ህዝብ በሌለበት ፖሊስም እንዲህ አይነት ድርጊቶች ሲፈጸሙ በሮ ሊመጣበት የሚያስችል ትራንስፖርት የሌለው አክል ድምፁ ጠፍቶ ስንመለከት ደቡብ አፍሪቃ የዋ ሊደር እንጂ በራሷ ላይ ትልቅ ወንጀል እንደፈጸመች ይሰማናል እጅግ የሚያሳዝን ድርጊት ነው ይህ